ሰላም ወደና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በእያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንግዲህ ወደ ቤተሰቦች ዛሬ ደግሞ እስኪ ትንሽ የቪዲዮ ልሳብዬ መጥቻለሁ ማለት ነው። እሱ ምንድነው መሰላችሁ? ይሄ ካሜር ይባላል። የሆነ ካሜር የሚባል ነገር አለና እሱን ልሰራ ነው ማለት ነው። ቤተሰቦች እኔ ባለሁበት ሰዎች ጋር ካሜር ይሉታል እንግዲህ የእናንተ ደግሞ ሌላ ነገር ሊሉ ይችላሉ፣ አይታወቅም። እንግዲህ በኋላ ታየውና ምግቡን ስታውት ምናልባት ልታውቁ ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦች እዚህ ጋር በመጀመሪያ የሚያስፈልጉኝ እቃዎች እዚህ ጋር ዱቄት አለኝ፣ አንድ ቁጥር ዱቄት። በነገራችን ላይ ሁለት ዱቄትም መሆን ይችላል፣ ማለት ሁለቱን ቀላቅላችሁ ማድረግ ትችላላችሁ፣ ችግር የለውም ማለት ነው። እና አንድ ቁጥር ዱቄት ነው ይሄ። በመቀጠል ደግሞ ፒክን ፓውደር አለኝ። ያው ፒክን ፓውደር ማለት ነው። ከዛ ደግሞ የዛፈራን ነው ያቺ ስፕሬ ማለት ነው። እዚህ ጋር ደግሞ ካሜራ አለኝ። እዚች ጋር ደግሞ ሁለት ፍሬ እንቁላል አለኝ። ከዛ ደግሞ አንድ ሲኒ ሱካር አለኝ። በመቀጠል ወተት አለኝ ማለት ነው። ወተት ፓውደር ሁለት ሲኒ ነው ይሄ። በዚህ በሱካሩ ሲኒ ሁለት ነው። እዚህ ጋር ደግሞ ውሃና ይሄ ራሱን ስፕሬውን ዛፈራን ጨምሬበት ነው፣ ከለር እንድኖረው ማለት ነው። ከለር እንድኖረው ነው። ከለሩ የምግብ ከለሩ የለኝም፣ ስለዚህ ዛፈራን ተጠቀምኩ ማለት ነው። እንግዲህ ውድ ቤተሰቦች አሁን ደግሞ ወደ መስራቱ እንሄዳለን ማለት ነው። እዚህ ጋር ደግሞ ማብኪያ ሳህን አለኝ፣ የታጠበ ማብኪያ ሳህን አለኝ። እሺ ውድ ቤተሰቦቼ የሚበቃኝን ሀል ዱቄት አድርጌ ያለውኝ። አሁን ደግሞ ስኳር ጨምራለሁ ማለት ነው። አንድ ሲኒ ይታያል ብዬ ተስፋ አደርጋለሁ። እንግዲህ ይኸው ሁለት ሲኒ ወተት። ኦኬ፣ ከዛን ደግሞ ሁለት እንቁላል ማለት ነው ይሰብራለሁኝ። በመቀጠል ካሜራ እንጨምራለን። እሺ ቤተሰቦች ካሜራ አንድ ጨምር ያለውኝ እና ሁለት ማንኪያ ጨምራለሁኝ ማለት ነው። ካሜራ ብርድ ስለሆነ ትንሽ ጨምርበታለሁ፣ ሙቀት ከሆነ ግን አንድ ይበቃል፣ ሁለት ይበቃል ማለት ነው። አሁን ግን ብርድ ስለሆነ ቶሎ አይቦካም። አሁን ደግሞ ፒክን ፓውደሩን ጨምራለሁኝ። ይኸው በዚህ አንድ ሰውን ትንሽ ጨምር፣ ለሙቀት ሲሆን አንድ ይበቃል ፒክን ፓውደር። የኛውን ደግሞ ለማንኪያ ይበቃል ማለት ነው። ካሜራ ውድ ቤተሰቦቼ፣ ለቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አበረታቱኝ። እስካሁን ደግሞ የምታበረታቱኝ የምወዳችሁ ቤተሰቦች በጣም ነው የማመሰግነው ማለት ነው። እንግዲህ አሁን ወደ ማብካቱ እንሄዳለን። አብክቼ ተመልሰን አብረና አለን ማለት ነው። እሺ የምወዳችሁ ሹድ ቤተሰቦቼ ብልጤ እንደዚህ ጨርሼ አብክቼዋለሁ ማለት ነው። አሁን ደግሞ በዚህ ዘጋዋለሁ ማለት ነው። በዚህ በፕላስቲክ ምንድነው የሚባለው አላቅም እንደሚባል ራሱ ማለት ነው። በዚህ አሽገውና ለአንድ ሰዓት አቆየዋለሁ ማለት ነው። አንድ ሰዓት በኋላ መተን እንሰራለን ማለት ነው። ወዳችሁ ቤተሰቦቼ እንግዲህ ላይክ ሼር ማድረጋችሁን አትዘንጉ ማለት ነው። ያው በዚህ መልኩ ዘግቼዋለሁ አየር ማመን እንዳይገባ። ከዛ በኋላ ደግሞ በዚህ በፎጣው ሸፍነዋለሁ ማለት ነው። ወዳችሁ ይህንን ለአንድ ሰዓት ትቼው በኋላ ተመልሼ እሰራዋለሁ ማለት ነው። ስንሰራ ደግሞ አብረን እናያለን። Thank you.
ሰዎች የሆነ ብዙ ነው አሩዋል መስሪ አድርጎ የዛሬ ቪዲዮ ይሄን ይመስላል። በዚህ መልኩ እየሰራችሁ በጣም አሪፍ ነው። ላልኮል ስለራት ለማክሰጀር ነው ይሆናል ማለት ነው። ይሄ እየሰራችሁ ለማዳሞቻችሁ ማቅረብ ትችላላችሁ ማለት ነው። ልስልስ ያለ ነው። በዚህ መልኩ እየሰራችሁ ተጠቀሙላችኋለሁ። ውድ ቤተሰቦቼ ቪዲዮ ከተመቻችሁ ላይክ ሼር አድርጉ። መልካም ቀን ይሁንላችሁ። ባይ ባይ።